ሰላም ተማሪዎች፣ በዚህ ቪዲዮ ኮምፒውተሮችን እንዴት ሰርተው ከጨረሱ በኋላ እንዴት እንደሚዘጉ እናያለን። መጀመሪያ የከፈታችሁት ማንኛውም ፕሮግራም ሳይን አውት ማድረግ ካለቦት ሳይን አውት አድርገው ሎግ አውት የሚለውን ክሊክ በማድረግ ይወጣሉ። ከዛ የኤክስ ሳይን አለች በጥግ በኩል ኦን ራይት በቀኙ በኩል ኤክስዋን ክሊክ ያደርጋሉ። ከዛ ስታርት በተን በግራውት በኩል ስታርት በተን አራት ዊንዶ ያለባት ስታርት ትላለች። እሷን ክሊክ ያደርጋሉ። ከዛ የፓወር በተን ፓወር ይላል። ከዛ ቀጥሎ ደግሞ ሸዳውን የሚለውን ሲነኩት ኮምፒውተሮች ይዘጋል ማለት ነው። እንደዚህ በማድረግ ኮምፒውተሮችን ተጠቅመን ከጨረስን በኋላ መዝጋት